እንዴት ዋልሽ? እንዴት አረክሽልኝ? ምንን? እንዴት አረክሽ? እንዴት ምንን? እቃውን ደባበቅሽልኝ? እንግዲህ በትያዩ ቤለች አርጉ ደባብቂያለሁ። እንዳይታይ ምንም ነገር እንዳይታይ ምንም ነገር ደባብቂያለሁ። ይኸውልሽ ቶሎ በይ፣ ናረዳት ፕሮፌሰር ሊመጡ ነው። ቶሎ ብለሽ በእናትሽ ዶሮ ቶሎ ብለሽ ባለሙያ ነኝ ጥያለሁ። እንደውም ደወሉ መሰለኝ። እና ምን ላድርግ? ምን ልስራ? ቶሎ ብለሽ ከማንጋን ያነሳውት ደግሞ እስተናገድ። እንደው ያመጣ ስራ በዛብኝ እኮ። ይኸውልሽ ይኸው ዶሮ አምጥቻለሁ። ቶሎ ዶሮ እንደዚህ እርግዝ ይመጣ እንዴ? እያላመዱ እየሸጡ እየተመለሰ ዴ ምን አይነት ነገር ነው አሁን? እንደው እሺ አሁን ይሄ ዶሮ በምን ቅቤ ይሰራል እንዴ? ቅቤው ሲትዩዋ ባልቴት ላይ ነው የገዛሁት። ለሳቸው አንድ ሲቀቡ እሱ ነው ቅቤ ጠጣን። እሺ ቅመሙስ? ይሄ ማን ነው? የሶማሌ ወና ከተማ ማን ነው? መቆዲሾ? አዎ እሱስ ብዙ ቅመም አለ። እንደውም የተረፈውን ደልጅና ወይ ቆልተሽ አስቀምጪልኝ አደረ። ኧረ ተው ተው እንደው ኧረ ተው ፍልፍሉ። እሺ ሽንኩርት ከየት ላመጣ ነው? ሽንኩርት ያው ቤት ውስጥ ባለው ነገር ስሪ እንዴ። ኧረ ተው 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 እባክህ ተው። እንዴ ምንድን ነው አሁን ይሄን የመሰለ ቀይ ገብስማ ዶሮ በርበሬ ታያለሽ? ደወል ወይ ታሪክ። አሁን ይሄን ዶሮ ምን ከምን ላድርገው ነው እንዴ? ዶሮ ስልጣጣ አለው ቅቤ አለ ሽንኩርት አለ። ምን ላድርገው ነው ይሄን ዶሮ? ደሞስ ማንም ፍርጥ ቀላርጎ እሺ። አሮጌ ነው ጌታ ይበሩ ራ ይወረድ እቲ እኮ የዋሲውን መኪና ነው። እዚህ ምን ሊያደርግ አምጥቶት ታርጋውን ደግሞ ነቅሎት በስሙ ሊያደርገው ነው ማለት ነው። እሱ እኮ ጠፋብኝ ብሎ አመልክቷል። በጣም ነው የሚገርመው። ኧረ የመስሪያ ቤቱ ጄኔሬተር ይሄ ሁሉ እኮ ጨረታ ላይ እየወጣ ነው። ይሄን ሊያሳየኝ አመጣኝ የኔንም እንዳይወስደት እንጂ በዚህ አይነት ሰውየው እንዴት ነው? ሰላም ነው? ያው እችን ትመስላለች ግቢዋ። አይ ጥሩ ነው። እና ሰርቪሱ ደግሞ እዛ ጨለማው ላይ ነው የሚጥለኝ። አይ መስሪያ ቤቱ አላስገባም። አንተ እዛ ትንሸከካለህ አለ። እኔ ለሀቅ ነው የምኖረው እና ጨለማውን ስገባ እዚህ ጋር ድመት አይጥ መችለታ ሊነክሰኝ አሮርቶ ሰው ነው ጃስ ብለው አባረውት እንትን ያሉት እና በዚህ ላይ ደግሞ የምንሸከከው ነገር የለም። እኔ እርሶ እድገት ቢሰጡኝ በላቤ ነው እሱ አሁን የመስሪያ ቤቱ ሹፌር ሰፈር ውስጥ እስቲ ሄዶ ይጠየቅ። የእርሶን ትልቁ ይሄ ኮስትሩ ሰርቪስ የሚታለበው መኪና ነው የሚባለው። ምን ማለት ነው? ነዳጅ እንትን እያለ እራሱ እንትን ከማለቱ የተነሳ ቲሸርቱ ላይ አስለጥፏል። ቲሸርቱ ላይ? አዎ፣ የነዳጅ ድጎማ ተጠቃሚ ብሎ ለጥፎ ነው ጉረሰሪ ቁጭ የሚለው ስለሚያተርፍ። እስቲ እናየዋለን። ወደፊት እድገት ባገኝ ብዬ ነው። ችግር የለም፣ እናየዋለን። እሺ፣ አንዴ ላስ ይለፍ ይለፍ። የባለቤት ግቡ። እሺ። አቤት አቤት። ግቡ ነው ግቡ። እሺ እሺ እሺ። መጥተዋል አንቺ። ኧረ ኧረ፣ ይሄ መስሪያ ቤቱ እኮ ነው የፍሪጁ፣ የሜንስ ቤት ፍሪጅ እኮ ነው። ምን አይነት ጉድ ነው! እንደሞ ስንገባ እኮ በር ላይ ጀላቴ እንሸጣለን የሚል አይቻለሁ። በቃ ምን አይነት ሰው ነው! በል እንዳለ ማሽኑ እኮ እዚህ ነው፣ እንዳለ ማሽኑ እዚህ ነው። አሁን እኮ የሁሉ ጨረታ ላይ እየወጣ እኮ ነው። ጨረታ ላይ ወጡ ማሽኖች ነው። አሁን ምንድን ነው የምንላቸው? ታዲያስ አየሽ፣ ከኔ በፊት የነበረው ስራ አስኪያጅ ወንበር ሁሉ አለ። ነይ ነይ እስቲ ነይ፣ ውስጥ ደግሞ ጉድና ይሆናል። ነይ እስቲ
أستني جو ني بروفيسور جو كبرت قدام جو ماتو سارغني راكي كودورونا بكا يا طول بالك من انتي غورون بنوت يقرون غورون رود بنوت اليوم ساتو متو يدرسو فرسنوم بقلونيونم بيون اكر يقرون لم نو نو يلا اكر بي ساتو متو يلا ساتو متو انتي من انت انتي ما انتي ما قرش يب ساتو متو انتي يقطرش متقنش انتي بقلو بابي سمي ولكنني لم أن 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 كم الكشاية؟ إيه كود رجيتو كمسلك أفريقيا من كره نيست كلكم من ده تملكتي ياوني يا كل كورونا غزي غزانو جي متطبيعي يا بيرو يا بيرو من اين سبيل ما متى كوتش بيستين ايكو وانا مسرح بيت ني مسلو هادز يانيو قرنجاف ني ونو كو مسرح قرنجاف ني مسلو من كره من كره دمو يصلي يالكو ايشلي اه اند دنا سو ني سنت أنت يتعلّج يا لونو، ها؟ يتعلّج؟ آه، ما كنورو يتعلّج شتّاو، ليتعوّق كوشنا، ليتعوّق كوشنا. وهلا نسوم لا سنبرو نتسرّو كلاولي. ماشي. إيش ويقول بدي لا؟ نه أنت مسلم بيج. نه. نه بقى نستي. نه. أنا ننجي نانت مود لا جوان. وخدوميت. بروفيسور يا انقدي بيت يا فرعون ثاني بالي تيتا ارا تلك عليكي اشي كومبس كومبس باي يا ماتا ايش ايش ردات بروفيسور تصلي جينت يا ماتا ردات بروفيسور صوف تمرالك ايه تايب رايتر تمرالك مسراي بيت دمو كفت بوتال ليلون አይቻለሁ ታይፕ እዚ አዎ እና ተምራለች ስራ ካለ መስራ ቤት ችግር የለውም ተመርቃለች አዎ በወጣች በገባሽ ቁጥር ነው መመርቃት በተማርም ወጪ ስለሆነ ስራ ስለማይኖር እንዲው ብሩን የትምርት ቤቱን ያስቀመጥኩላት ያው እና ይዋልን ችግር የለም ይስፋል እና ይዋልን እና መስከን እንግዲህ የቀረበውን የለቱን ህብስታ እንተ ማአድ ቶሎ በል ሰንበሩ ቀስ ይበል መጀመሪያ በቃ ናይ አብቁት እጅ እጅ አይዮ ተቆጠሩ ሰውነ ሰውነ አተጸልይ ያለ በዚ ላይ አው ጥሩ ሰውነ ያው በቃ እርሶ እንግዲህ ያው ወደፊት ተድገቱንም ያቆይ እንትን عندي اي باروبات مسلي اي باروبات ني ولدي ني كوكلنيا مستنا لج ايمسلي كهونه بوتا امطواچو ايه يمتال يمتال ايه دي بشتا بيغني يمتال بشتا يمتال دي يجرساچو على عندك من قال من قال هيدش من قال تعال
ይሄን እኮ የራሻ መንግስት ነው የሰጠው የራሻ መንግስት ነው ያከለልኝ እንግዲህ እንዳይቆረቁራቸው ወንበሩ ምናን ብሎ ነው ያከለልኝ የለም አሁን እኮ ግምጃ ቤቱ ነው የሚጠየቀው ይሄን ያለ ብሏል አሁን እዛ ጋር የተሻለ ወደ መጸዳጃ ቤት የሚልሰው ምን ሊያረግለት ያመጣው ይጣቀም መስሎት እኮ ፈራውን አሽ አሽ ቤት ያፈራውን ለለለለለ እስቲ ቆይ የጆ ሞያዋ በታዩ ረዳ ፕሮፌሰር አሁንም ማመሰክ ሽተ ያስተውጋል ሽተ ያስተውጋል የጆ ሽተ ያስተውጋል ኮንድ መጀመር ከፕሮፌሰር እሺ አጭድ እስቲ ክንም ይዘጋል በኋላ ከበላ የሚጠጣም እሱን ታቀርቢያለሽ አንዴ ማዕዱን እንትን ይበል ችግር የለም ነይ እሱ እነሱ ቢበሉ አሁን የበላው ችግር የለም ነይ ፈረሰኛ ይሆናል እንተናም ተንጠር እች ማሃሏን ማሃሏን እዚህ ወደድኩ አው ከዚህ ወለ እዚህ ወለ አ እዚህ ወለ እንግዲህ አንዴ ያው እችን ብድግ ብለን ነይ ብድግ ብለን አው ሰውኝ ያው እንግዲህ እድገት ሰጥቶኝ እሳቸው ረዳ ፕሮፌሰር ግምጃ ቤት ስላረጉኝ እችን ሁለት እግር ባርክ ያምጣቻለሁ ወደፊት እድገቴን እንዲሁ እየጨመሩልኝ ከሄዱ ደግሞ ባለ አራት ተግሯን እቺን በእሷን አዎ በሙያ ወደፊት እንደው እድገት እንደው እርሱ የደረሱበት ከደረስኩ ደግሞ እቺ ባለ ስድስት እግሩ ባለ ስድስት አዎ ይሄ አጂፕ ላይ ያለው አዎ እሱንም ቢሆን እንትን ብለን እንትንላለን አሁን ያለውን ማዕድ እንግዲህ ያው እርሶ ነው ያሉኝ መስሪያ ቤትም እኔም ያው እንግዲህ ያው እንደዋከከለ እድገት እንዳገኝ ችግርን ተያገዘ አዎ ለእርሶ ምነግረውን አዎ ከሷ ጋር ተለማምጄ መጥቼ ነው አሁን ያ የእርሶን መከተል የፈነቀል ነው አዎ እንትን በሉና እንግዲህ ፈረሰኛ ይወዳሉ ደ ምን ሆናል ማን ነው የሚበላው ሁሌን ያለል ደ ይበላው ፈረሰኛ ሙያዋን ራሱ እናምስጋ እንዲያጨብጭበል ጥሬ ዶሮ እንደወረደ ባረኩሽ